ዛሬ ሐሙስ ጥቅምት 15 ቀን 2016 ዓ.ም ተመረተ በአዲስ አበባ መስቀል አደባባይ የመከላከያ ቀንን ለማክበር ለተሰበሰቡ በሺዎች የሚቆጠሩ የሰራዊት አባላትና የከተማ ነዋሪዎች ከቅርብ ጊዜ ጀምሮ ኢትዮጵያ በአንዳንድ ጉዳዮች ውይይት ያስፈልገናል የሚል ጥያቄ ስታነሳ ወረራ ሊካሄድ ይችላል የሚል ስጋት እንደሚደመጥ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ኢትዮጵያ ጥያቄዋን በኃይል የመመለስ ፍላጎት እንደሌላት ማክለዋል። ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳች ነገር የለም። ለጋራ ጥቅም፣ ለጋራ እድገት፣ ለጋራ ብልጽግና ሁሉም ማሸናፊ የሚያደርጉ ጉዳዮች ከወንድሞቻችን ጋር ተዋይተን የጋራ ጥቅም የምናስከብር እንጂ በኃይል ፍላጎቶቻችን ለማሳካት ወንድሞቻችን ላይ ቃታ የምንሰነዝር እንዳልሆን በአጽንኦት ላረጋግጥላችሁ ወዳን። ከባህር በር ጥያቄ ጋር በተያያዘ ለህዝብ ተወካዮች ምክር ቤት አባላት ከሁለት ሳምንት በፊት በሰጡትና በቴሌቪዥን በተላለፈ አንድ ማብራሪያ ላይ ቀይ ባህርና አባይ ኢትዮጵያን እንደሚበይኑ የተናገሩት ጠቅላይ ሚኒስትር አብይ ሀገሪቱ ወደብ እንደሚያስፈልጋት ሲናገሩ ተደምጠዋል። በሰላም አብረን መኖር የምንሻ ከሆነ አንዳችን ከሌላችን የምንጋራበትን መንገድ መፈለግ አለብን ብለዋል። ጉዳዩ በድርድር ልባት ካላገኘ ወደፊት የግጭት መንስኤ ሊሆን እንደሚችልም ጠቅሰው የኢትዮጵያ፣ የኤርትራ፣ የጅቡቲና የሶማሊያ መሪዎች እንነጋገር የሚል መልእክት ማስተላልፈው ነበር። በተለይም ከኤርትራ ጋራ ከሚታየው ውጥረት አንጻር ይሄው ንግግራቸው በታዛቢዎች ዘንድ አሳሳቢና የመወያያ አጀንዳ ሆኖ ቆይቷል። የኤርትራ መንግስትም ጥቅምት 5 ባወጣው መግለጫ በቅርብ ጊዜ ስለውሃ፣ ስለባህርና ተዛማጅ ጉዳዮች እየተሰሙ ያሉ ንግግሮች ከመጠን በላይ ናቸው ካለ በኋላ ጉዳዩ የሚመለከታቸውን ሁሉ ግራ አጋብቷል ብሏል። የጠቅላይ ሚኒስትሩ ንግግር በቀጥታ ያልገለጸችው ኤርትራ እንደዚህ ወዳሉ መንገዶችና መድረኮች አልሳብም ማለቷም ይታወሳል። የዛሬው የጠቅላይ ሚኒስትሩ ንግግር ታዲያ በአካባቢው ሀገራት የተከሰቱ ስጋቶችን ሊያረግብ የሚችል እንደሆነ በውጭ ጉዳይ ኢንስቲትዩት የመካከለኛው ምስራቅ ከፍተኛ ተመራማሪ ዶክተር መሐመድ ሰይድ ለአሜሪካ ድምጽ በሰጡት አስተያየት ተናግረዋል። ያሉበትን መንገድ በዛ አይነት እንዳልሆነና ነገር ግን ከቀጠናው ሀገራቶች ጋር በንግግር እንደሚፈቱ ዛሬ ግልጽ አድርገዋል። ይሄ ግልጽ ማድረጋቸው ምናልባት የቀጠናው ሀገራቶችን የተወሰነ ደረጃ ነገሩ እንዲረግብ ያደርገዋል። ኦልሬዲ ግን እነሱ ያንን የቀይ ባህርን አካባቢ ሴኩሪ ማድረግ፣ ደህንነቱን የመጠበቅ በሚል አንድ ማዕቀፍ ውስጥ እንደገቡ ግልጽ ነው። በዛ አይነት ማዕቀፍ እንደገና ያንን ማዕቀፍ የበለጠ ሊያጋግሉት ይችላሉ እና መነጋገራቸው እንግዲህ የሚጠበቅ ነው። እና በዛ አይነት ሁኔታ ዛሬ የተሰጠው መግለጫ ግን በፍጹም ኢትዮጵያ በዛ አይነት ጎዳና ላይ እንዳልነበረች የሚያሳይ ነው። በዛሬው የመከላከያ ቀን ክብረ በዓል ላይ የሰራዊቱ ልዩ ልዩ ክፍሎች ወታደራዊ ሰልፍ አድርገዋል። 300 ኪሎ ሜትር የሚምዘገዘግ ነው የተባለ ሚሳኤልን ጨምሮ ሰራዊቱ የታጠቃቸው የተለያዩ የጦር መሳሪያዎችና ቁሳቁሶችም ለእይታ ቀርበዋል። 116ኛው የመከላከያ ቀን በሚል የተከበረው ኢትዮጵያ በዘመናዊ መልኩ የመከላከያ ሰራዊትን ያደረጀችው በዳግማዊ ምኒልክ ዘመነ መንግስት ጥቅምት 15 1900 ዓመተ ምህረት መሆኑን መነሻ ተደርጎ እንደሆነ በዝግጅቱ ላይ ተገልጿል። በዓሉ የተከበረ ያለው የመከላከያ ሰራዊቱ በአማራና ኦሮሚያ ክልሎች የተለያዩ አካባቢዎች ከታጣቂዎች ጋር ውጊያ ያደረጉ በሚገኙበት ወቅት ነው። በተለይ በአማራ ክልል ከፋኖ ታጣቂዎች ጋር እየተደረገ ባለው ውጊያ ደብረ ብርሃን፣ ፍኖተ ሰላምና ቡሬን ጨምሮ በተለያዩ አካባቢዎች የመንግስት የጸጥታ ኃይሎች በከባድ መሳሪያ ጭምር በፈጸሙት ጥቃት በርካታ ሰላማዊ ሰዎች መገደላቸውን የሚያሳዩ ማስረጃዎች ማግኘቱን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹ ይታወቃል። በኢትዮጵያ ያሉ በግጭት የተደገፉ እንቅስቃሴዎች ሀገርንና የመከላከያ ሰራዊት ተቋምን የማፍረስ ጥረት አካል እንደሆኑ ዛሬ በንግግራቸው ያነሱት ጠቅላይ ሚኒስትር አብይ የውስጥ ችግሮች በድርድር እንዲፈቱ ጥሪ አቅርበዋል። ይህን የተከበረ ሀገር እና ተቋም ማጽናት፣ መጠበቅ፣ ልዩነት ካለን በንግግር፣ በውይይት፣ በድርድር መፍታት መለመድ ይኖርበታል። ወንድም ወንድሙን እየገደለ መቀጠል የለበትም። በውጊያ ከማሸነፍ በእጅጉ የላቀው በሰላም ማሸነፍ ስለሆነ መላው የኢትዮጵያ ኃይል በሰላም በድርድር በውይይት ኢትዮጵያን ለማጽናትና በጋራችን ታላቅ አገር ለልጆቻችን ለማሸጋገር የምንተጋ እንድንሆን አደራ ዘላችሁ ወዳለን።
የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ኢትዮጵያ ከተለያዩ የውስጥና የውጭ ኃይሎች የመፍረስ አደጋ እንደተጋረጠባት በተደጋጋሚ በተጠቀሱበት ንግግራቸው የውስጥ ችግሮች በንግግር መፈታት እንዳለባቸው አሳስበዋል። ኢትዮጵያን የውስጥ ችግሮቻቸውን ባዳንን ሳያስገቡ ራሳቸው ተነጋግረው የሚፈቱበትን መንገድ እስካል ተከተሉ ድረስ ጠላቶቻችን ገንዘብና ትጥቅ በማቀበል እርስ በራሳችን በማጫረስ የገዛ ሀገራችን ወደ ማፍረስ እንደሚያስገቡን መገንዘብ ይገባናል። የውስጥ ግጭቶችን በድርድር የመፍታት ጥያቄዎች ከተለያዩ የውጭና የሀገር ውስጥ ኃይሎችም እየቀረቡ ቢሆንም ከህወሓት ጋር ከተደረገው ድርድር በኋላ ውጤታማ ድርድር አልታየም። መንግስት ከኦሮሞ ነጻነት ሰራዊት ጋራ ባለፈው አመት ሚያዝያ ወር የጀመረው ድርድር ያለ ውጤት እንደተቋረጠ ቀጥሏል። ፊልድ ማርሻሉ መከላከያ የታጠቁ ኃይሎችንና ኢመደበኛ ድረጃጀቶችን ወደ ህጋዊ መስመር ለማስገባት እየሰራ ያለው በሱዳን የተከሰተውን አይነት ችግር በኢትዮጵያም እንዳይከሰት በማሰብ ነው ብለዋል። ይሁን እንጂ የአማራ ክልል ልዩ ኃይሎችንና ሌሎች ታጣቂዎችን ትጥቅ የማስፈታት እርምጃን ተከትሎ በክልሉ የተከሰተው ግጭት ያለ መፍትሄ እንደቀጠለ ነው። ለአሜሪካ ድምፅ ኬኔዲ አባተ አዲስ አበባ።